ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች እንደምን ናችሁ? በዛሬ ቪዲዮ የማሳያችሁ ስፕላሽ ስክሪን ወይም ስታርታፕ ስክሪን አንድሮይድ ስቱዲዮ ላይ እንዴት እንደምንሰራ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያ አዲስ ፕሮጀክት ክሬት የማደርግ ይሆናል። ስለዚህ ፋይል ላይ ገባለሁ፣ ኒው ፕሮጀክት የሚለውን እመርጣለሁ። ከዚህ በኋላ ኢምፒቲ አክቲቪቲ ከመረጥኩ በኋላ ኔክስት ስለዋለሁ። የአፕሊኬሽን ስም ሌት ስፕላሽ ስክሪን ልበል፣ ስፕላሽ ስክሪን አፕ ኤፒፒ። ፓኬጁ ይሄ ነው። ላንጉጁ እዚህ ጋር እንደምታዩት ጃቫ ነው። ሎኬሽኑ እዚህ ሎኬሽን ላይ ሴቭ እንዲሆን ነው የማደርገው። ሚኒመም ኤፒአይ ሌቭል 4.03 ነው። ከዚህ በላይ ላሉ ኦፕሬቲንግ ሲስተሞች ይሰራል ማለት ነው ይሄ አፕ። ፊኒሽ እለዋለሁ። እንደምትመለከቱት አፕሊኬሽኔ ክሬት ሆኗል። የአፕሊኬሽኔ ስም ስፕላሽ ስክሪን ኤፒፒ ነው። እዚህ ላይ መጀመሪያ ሌአውቱን የምናስተካክል ይሆናል። ሌአውቱን ሞዲፋይ ለማድረግ አርኢኤስ የሚለው ፎልደር ውስጥ እንገባለን። ሌአውት የሚለው ፎልደር ውስጥ አክቲቪቲ አንደርስኮር ሜን የሚለውን ኤግዜሜል ፋይል እንከፍታለን። እዚህ ላይ ሞዲፊኬሽን የምንሰራ ይሆናል። ስለዚህ የመጀመሪያው የስፕላሽ ስክሪን ዊንዶ ነው ክሬት ማደርገው። ለዚህ ደግሞ ሌአውቴን ሩት ሌአውቴን እቀይረዋለሁኝ። ለምሳሌ ሊኒየር ሌአውት ላድርገው። ይሄን ካደረግኩ በኋላ ኦሪየንቴሽኑን ቨርቲካል ላድርገው። ስለዚህ እዚህ ሩት ኤለመንት ውስጥ ያሉ ኤለመንቶች ቨርቲካሊ ኦርደርድ ይደረጋሉ ማለት ነው። ከዚህ በኋላ ቴክስቱ ይኑረኝ። እዚህ ጋር ያለውን ኮድ አጠፋለሁኝ። ፎር ኤግዛምፕል እዚህ ጋር ቴክስቱ ፌስቡክ ብቻ የሚለውን መጻፍ ፌስቡክ። ይሄን ካደረኩ በኋላ ኢሜጁን አድ ማድረግ ከፈለኩ ኢሜጅ የሚለውን ኤለመንት በመጠቀም አድ ማድረግ እችላለሁ። ራፕ ኮንቴንት ደን ሶርሱን ዲፋይን ማድረግ ይጠበቅብኛል። ስለዚህ መጀመሪያ ኢሜጅ ፋይሌን ኮፒ አደርጋለሁ። ስለዚህ ዴስክቶፕ ላይ አንድ ፌስቡክ የሚል ኢሜጅ አለኝ። ያንን ኢሜጅ እዚህ አፕሊኬሽን ላይ ድራይብል የሚለው ፎልደር ውስጥ ፔስት የማደርገው ይሆናል። ኦኬ። ስለዚህ እዚህ ጋር እንደምትመለከቱት ፌስቡክ ዶት ፒኤንጂ የሚል ፋይል አለኝ። ስለዚህ ይህን ፋይል አስ ሶርስ ለዚህ ኢሜጅ ቪው ሰጠዋለሁኝ። ኤስአርሲ ኢኳል ቱ ድራይብል ፌስቡክ። ስለዚህ ሶርሱን ይህንን አድርጌያለሁኝ። ሌላ የቀረኝ የቴክስቱን አላይመንት መቀየር ከፈለኩ ግራቪቲ ሴንተር ላድርገው። ቴክስቱን ዊድዙ ማች ፓረንት ላድርገው። ይሄን ካደረግኩ በኋላ አሁን ኢንተርፌሱን ልመልከት። እዚህ ጋር እንደምታዩት ነው። የፌስቡክ ሎጎ ኦር አይከን እዚህ ጋር እንደምታዩት ነው። ከታች ደግሞ ቴክስቱ አለን። ቴክስቱን ሳይዝ መጨመር እንችላለን። ስለዚህ ቴክስት ሳይዝ ለመጨመር ቴክስት ሳይዝ ፎር ኤግዛምፕል 40 ዲፒ ስለዚህ 40 ያደረኩት አሁን እዚህ ጋር እንደምታዩት ቪዚብል ነው በደንብ። ይሄን ካደረኩኝ በኋላ የቴክስቱን ከለር መቀየር እንችላለን። ፎር ኤግዛምፕል በሰማያዊ ከሆነ እዚህ ላይ ዲዛይን ላይ እንገባና ቴክስቱን ሰሌክት አድርገን ቴክስት ከለር የሚለውን አትሪቢዩት እንፈልጋለን። then color for example blue ይህንን መምረጥ እንችላለን። in addition bold ማድረግ እንችላለን። ስለዚህ ቴክስት ስታይል የሚል አትሪቢዩት እንፈልጋለን። ቦልድ የሚለውን ከመረጥን በኋላ ኢንተርፌሱን ማየት እንችላለን ማለት ነው። ስፕላሽ ስክሪናችን ይህን ማድረግ ነው የፈለግኩትኝ። አንደኛው ሌላኛውን ኢንተርፌስ ሰራለሁኝ። ለምሳሌ ሜን ዊንዶ የሚል ቴክስት ያለው ሌላ ኢንተርፌስ። ስለዚህ ሌአውት የሚለው ፎልደር ላይ ራይት ክሊክ አድርጋለሁ። ኒው አክቲቪቲ የሚለው ላይ ገብቼ ኢምፒቲ አክቲቪቲ የሚለውን እመርጣለሁ።
እዚህ ጋር የአክቲቪቲው ስም ሜንቱ አክቲቪቲ ነው። ላንጉጁ እዚህ ጋር እንደምትመለከቱት ጃቫ ነው። ለዚህ አክቲቪቲ ፋይል ሌአውት ፋይልም አለው። ሌአውት ፋይላችን ስሙ አክቲቪቲ አንደርስኮር ሜንቱ የሚል ነው። እነዚህን ስሞች ሞዲፋይ ማድረግ ትችላላችሁ። እኔ አሲቲዝ ተዋልቸዋለኝ። ከዚህ በኋላ ፊኒሽን እንጫናለን። እዚህ ጋር እንደምትመለከቱት የጃቫ አክቲቪቲ ፋይላችን ክሬት አድርጎልናል። ኢን አዲሽን ሌአውት ፋይላችንን ክሬት አድርጎልናል። ሌአውት ፋይላችንን ከፍተዋለን። እዚህ ጋር እንደምታዩት ኢምፒቲ ነው፣ ምንም ቴክስት የለውም። ስለዚህ እኛ የፈለግነውን ቴክስት አድ ማድረግ እንችላለን። መጀመሪያ እዚህ ጋር ሩት ሌአውቱን ልቀይረው፣ ሊኒየር ሌአውት ላድርገው። ከዚህ በኋላ ምን አደርጋለሁ? አንድ ቴክስት አድ አደርግበታለሁ። ይሄ ቴክስት ቪው ሌት ማች ፓረንትስ ራፕ ኮንቴንት ዘን ቴክስቱ ላድርገው። ለምሳሌ ሜይን ዊንዶው ልበለው። ሜይን ዊንዶው ቴክስት ሳይዙ ፎር ኤግዛምፕል ሌት 50 ኦር 60 ዲፒ እዚህ ጋር ዘጋዋለሁኝ። ቴክስት ከለሩን መቀየር ትችላላችሁ። አላይመንቱም እንደዚሁ ሴንተር ላይ ማድረግ ትችላላችሁ። ይህን ለማድረግ እዚህ ጋር መጀመሪያ ግራቪቲ እንላለን። ሴንተር አድርገዋለሁኝ። ኦሪየንቴሽኑን ቨርቲካል አድርገው። ኦሪየንቴሽን ቨርቲካል ፕላስ ከለሩን ነው መቀየር ያለብኝ። ከለሩን ፎር ኤግዛምፕል በሬድ እንዲጻፍ ከፈለኩኝ ቴክስት ከለር የሚለው አትሪቢዩት ላይ ሄድና እዚህ ጋር ቴክስት ከለሩን ይህንን መርጣለሁ። ከዚህ በኋላ ኦኬ ላለሁ። ቴክስት ስታይሉንም መቀየር ትችላላችሁ። ቴክስት ስታይል የሚለው አትሪቢዩት ላይ ትገቡና ቦልድ ማድረግ ትችላላችሁ። ይሄን ካደረግኩኝ በኋላ ሌላም ነገር መስራት ትችላላችሁ። እዚህ ኢንተርፌስ ላይ ባክግራውንዱ መቀየር ሊሆን ይችላል። ሌሎች ኤሌመንቶች አድ ማድረግ ትችላላችሁ። ቴክስቱ ሴንተር ላይ እንዲሆን ግራቪቲ ሴንተር አድርገዋለሁ። ስለዚህ እዚህ ጋር እንደምታዩት ቴክስቱ ሴንተር ላይ ሆነ ማለት ነው። ከዚህ በኋላ ወደ መጀመሪያ አክቲቪቲ ነው የምንሄደው፣ ሜን አክቲቪቲ። ስለዚህ እዚህ ሜን አክቲቪቲ ላይ የምንጽፈው ኮድ ይኖራል ማለት ነው። ይህም ኮድ ጠቀሜታው ምንድን ነው? ትሬድ በመጠቀም ይህን ስፕላሽ ስክሪን ለሆነ ሰከንድ እንዲቆይ ማድረግ እና ከዛ ሰከንድ በኋላ ደግሞ ወደ ሁለተኛው ኢንተርፌስ ኦር ሌአውት እንዲሄድ ነው፣ ወደዚህኛው እንዲመጣ ነው የምፈልገው። ስለዚህ መጀመሪያ የሚከፍተው ይሄኛውን ነው፣ ሁለተኛ ደግሞ ይሄ እንዲመጣ ነው። ስለዚህ አፍተር ለምሳሌ 4 ሰከንድ ዲስፕሌይ እንዲሆን ከፈለኩ ሁለተኛው ትሬድ በዚህ ወይ ኢምፕሊመንት ማድረግ ትችላላችሁ። ኒው ሃንድለር ዶት ፖስት ዲሌይድ የሚለውን ሜትድ በመጠቀም ኒው ረኔብል። ስለዚህ እዚህ ጋር ሜትድ አለው ረኔብል የሚባለው ኢንተርፌስ። እዚህ ጋር ቢልቲን ረን የሚባል ሜትድ አለው። እዚህ ውስጥ የምንጽፈው ኮድ ምንድነው የሚያደርገን? የመጀመሪያው ዊንዶው ለሆነ ሰከንድ ይቆይና ወደ ሁለተኛው እንዲቀጥል ያደርግልናል ማለት ነው። ስለዚህ ይህን ለማድረግ እዚህ ጋር የምንጽፈው ኮድ ይኖራል። by using intent some object I intent ማለት እንችላለን equal to new intent then መጀመሪያ የዚህ አክቲቪቲ ክላስ ኔሙን ነው የምንጠቀመው። main activity dot this ኮማ then ወደ የትኛው ነው የሚሄደው? ወደ ሁለተኛው አክቲቪቲ ኔም main to activity dot class። ስለዚህ ይሄኛው ናቪጌት እንዲያደርግ ይረዳናል ማለት ነው። ይሄን ካደረኩኝ በኋላ ምንድነው ማደርገው? ስታርት አክቲቪቲ የሚለውን ሜተድ በመጠቀም ስታርት አክቲቪቲ ኢንተንቱን እሰጠዋለሁ። ኢንተንት then ከዚህ በኋላ ፊኒሽ እለዋለሁ። ስለዚህ እዚህ ጋር ይሄኛውን ስፕላሽ ስክሪን ይዘጋና ወደ ሜን ዊንዶ ወይም ወደ ሁለተኛው ኢንተርፌስ ይወስደናል ማለት ነው። ስለዚህ እዚህ ጋር ለምን ያህል ሰከንድ መቆየት እንዳለበት ዲፋይን ማድረግ አለብን። ለምሳሌ ለ4 ሰከንድ እንዲቆይ ከፈለኩ በዚህ ወይ ማስቀመጥ እችላለሁ ማለት ነው። ይሄ 4000 ማይክሮ ሰከንድ ወይም 4 ሰከንድ ነው ማለት ነው። ስለዚህ እዚህ ጋር ጨረስኩኝ ማለት ነው። አሁን የሚቀረኝ ረን ማድረግ ነው። ረን የማደርገው ይሆናል።
እዚህ ጋር እንደምታዩት ስፕላሽ ስክሪኑ ለ4 ሰከንድ ይቆያል። ከ4 ሰከንድ በኋላ ወደ ሜን ዊንዶው እዚህ ጋር ይመጣል ማለት ነው። ስለዚህ የዛሬ ቱቶሪያል ይሄን ይመስላል። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ወዳጅ ቤተሰብ እንሁን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።